Amazing. ميجرم نجرنا. كذي بفيت how thoughts become facts ميلون سلطان أزي وسادات ولاش؟ أزي؟ Great. يالو سادات أونلاين على مثلاً إيه وتسون نجر. حساب نديت كوسن دميون تقول الله تاچون سناس نديت بخلت نيورونز مهكل لينك ندمي فتر فيزيكالي هنا مالي. كذا سوسي دعاقم نديت بروغرامينغ ندمي. كذا نديت ندسون ندمي أساس به. ندلم بده. تك تك نيلم بده. كذا ولا تك تك كيسو وتش نعمت الله تقول راسو قتل إيه سوسين. أي نت. حبتم من يسوس ما درجي تلا. صدقكم من يسوس ما درجي تلا. تلاشام من دزيو. كوناني من دزيو. يا ليك تلا ليلام دهنة من دزيو. لازم يسوس وتشاتن أنت شك منه يا منزور وبهلينا تشين وست. programmed هونو. السوم programming لما كأير أمنات لما كأير ما لازم هاي ما نوتن عليه أمناتين. سل راسي على لين أمنات. سل هي وتي على لين أمنات ما كأير. عندنا وسوم. هلا تانية. يمن فلقوا لي دجاج من بوت النت ما تكور. في اللعبوت لي دجاج مو بمن بوت النت. وات كم تلوان قال اسم روبات. يمن فلقوا لي بوت النت ما تكور. وده mind اللي متعلق شونا زي كذا بدهم بعد متوي عند سو سلز تلانت سلزاري ويم سلناك ليوني تلان يم ياورا سياورا سياسب أور رامالة تياسب نوادل سياسب عند سلتلانت سلزاري سلناك بتشاسو سلراسونا سلليلوش سياسب እንደዚሁ ጥሩ ሊሆን ይችላል ስለትላንት መጥፎ ሊሆን ይችላል ስለትላንት ሲያስብ ስለዛሬ ጥሩ ሊሆን ይችላል መጥፎ ሊሆን ይችላል ሲያስብ ወይም ስለነገ ጥሩም መጥፎም ሲያስብ እንደዚሁ በተጨማሪ አንድ ሰው አዲስ ነገር ኤክስፒሪየንስ ሲያደርግ አዲስ ነገርን ኤክስፒሪየንስ ያደርግ ያ ማለት አይቶት የማቀው ነገር ለመጀመሪያ ጊዜ ምን ሲያደርግ ሲያይ ሲሰማ سيداسس سياشت سيكامس عديس لما جمع ركزي يعني من يفترال نبهلين أشنوس عديس نزيو سميت سوتش من سيادرغو فيل سيادرغو سميت سيسمان يعني من يفترال بهولت نيورونز ماكل هلين أشنوس بسوست سكندوس بسوست سكندوس لعين بمايكروسكوب يميتاي peptides ويم دمو يا نرف چرا ديفلوپ يادرغال يا نيورونز چرا مالت ديفلوپ يادرغال بهولتو بيبتايدز ماحكل كاندو وداندو يا حسابون يا سميتون يا اكسبيرينسون اينت ميمورايز يميادرغ كيميكالز يلواوطال بسنت سكند بسوست سكند كذا يانن لممد يانن حساب سميت ويم اكسبيرينس لما تشوف صوت سامنتات كالتا دجما هي connection يكوارتا يلا يلا peptides من ما نرغم باك سرايلم دمالت السوكا تدجما بيبلت من يدرغا يتجنانو سنعيو سنك امسو experience سنعرقو feel سنعرق ياستاوسن عندان دقزي يدرون نگر اسواتشو دسم بلواتشو كفتواتشو ياك اللا اكو لك سنعرق كيت متايا حساب دنگا تكو تزبلو نعلق اسواتلو دنگا تزبلو ندسالي نعطلو النزا سيلوچ كيميكالون سلمي فلقو تمامين جات سلمي تاراك امنيونا بل بل ارق ارق يميل سميتي سمانا body mind يازوال mind يحن thought pattern يا متى كذا تزالي انتناي سرعين سرا بلن ننادد عليه نزي ملك توني لو وات علو كذا قش ريلاكسد يونا قلتنا دهنته من دزيونا هابته من دزيونا بفكر ما نور من دزيونا طور النتم من دزيونا يسمى سلازي سلامن فكرن هابتن مترفرفن موادن ህብረትን ሌሎችን ማገልገልን ጽድቅን
መልካም በጎ የሆኑትን መልካም ፍሬዎች ከቻላችሁ እነዚህን አስቡ የተባልናቸው ነገሮች እንዳለ ሆን ብለን በሐሳብ ስናስብ ፍላጎታችሁን በሐሳብ ስታስቡ የመጀመሪያው ቁጥር ምንድነው ያልኳችሁ? የምንፈልገው በግልጽ ለምትፈልጉት ነገር ምናልባት ምን ላይኖር ይችላል ማስረጃ ላይኖር ይችላል ኢቭን ስሜቱ አሁን ላይኖራችሁ ይችላል ፍላጎቱ አለ ግን አይ በቃ አይሆንም እኮ ዝም ብዬ ራሴን ይዋሽውት ነው የሚል የሚጋፋችሁ ነገር አለ አይደል ያለ ምንድነው ኒውሮንስ የሚያቆት ምንድነው ማጣት ማጣት አለ ማግኘት ምናምን ያ የምትፈልገው ነገር አይ አይሆንም ባክ በዚህ ምድር ላይ ካላችሁ ወረበርካ አይሳካልህም የሚለው ነገር አለ እንዲሳካል ደግሞ ትፈልጋለህ ይሄ አስቀድሞ በደንብ ተሰክስጎ ገብቶ ኦሬዲ ኬሚካሉን ያመነጨው ሱስ ነው ማማረር ሱስ ነው ማማረር ሱስ ያልሆነበት ሰው አለ እዚህ ቤት ጥላቻን መናገር ሱስ ያልሆነበት ሰው አለ እዚህ ቤት then you're lucky ስለዚህ ይሄንን ለመፍታት በመሞከር ፋንታ አዲስ ባዶ የሆነ ሁሊናው ጋር ሴሎች እንዲገናኙ ማድረግ የምትፈልጉትን በግልጽ አውቃችሁ አንድ በዝርዝር ስትጽፉ በ3 ሰከንድ ውስጥ ምንታ peptides develop ሌላ በግልጽ ስትጽፉ እያለ እያለ በየቀኑ በወጥነት ስትደጋግሙ ስታነቡት ስታዩት ስታስቡት ደስ ሲላችሁ ደስ ያሳክቼ እንዴ ኦንላይን ላይ የጎረጎራችሁ ስታዩ ቫኬሽን ከሆነ የምትፈልጉት እኔ ዓለም ላይ ሁሉንም ሀገር መኖ የዞርኩ በአመት አንድ ጊዜ ማረፍ እፈልጋለሁ አንድ ቀን አንድ ሀገር ሁለት ሀገር በየአመቱ ማየት እፈልጋለሁ የሚል ሰው እሱን እየገባ እስቲ ዘንድሮ የት ልሂድ እያለ ሀገሮችን በቪዲዮ ማየት ይቻላል አይደል ያያያችሁ ማለት ነው ኦኬ እዚህ ጋር ቫኬሽን አረጋለሁ እዚህ ጋር አደርጋለሁ እያላችሁ ስትለማመዱ አዲስ ፔፕታይድስ እየተገናኙ ይመጣሉ ከዛ ደጋግሞ ስሜት ስለሆነ ከዛስ እናንተ ስትተውት ምን ያደርጋሉ ቦዲ ላይ ኢምፓክት ይፈጥራሉ ከዛ ቦዲ ምን ያደርጋል ማይንድን ያስገድደዋል ማይንድ ምን ያደርጋል ማስገደድ ማለት ማይንድ ሪማይንድ እንዲያደርግ ማለት ነው በሆነ አጋጣሚ ማይንድን ማስገደድ ማለት አይናችሁን ገልጣችሁ እኮ በቀን ውስጥ ብዙ ነገር ነው የምታዩት ልብ ብላችኋል ግን ምን እናስተውለው ምን ለነ ጥቂት ነው ለምሳሌ የሆነ ቦታ ትሄዱና አይታችሁት ማጣቁት አይነት ልብስ ትገዛላችሁ ዋው በስማሜ ማንንም አለበሰው ምናም ትሉና ለብሳችሁ ሽቅ ብላችሁ ስትወጡ ስንት ሰው ለብሶታል ብዙ ሰው ከዛስ አያ በሻ እኔ ገዛው በቃ ተከተሉ ሁላችንም ነው እንደ ምንም ጀርመን ብትሄዱም አይጀርመን ራሻን በትዱ አይራሻ ትሏታላችሁ እንጂ አይቀርም ለምን አታውቁትም አታዩትም ነበር አታስተውሉም ነበር ልክ ስትገዙት ግን ማይንድ ላይ አሁን ትሪገር ያደርግና ይሄ ነገር ሬሌቫንት ነው ይላል መረጃውን ታዩታላችሁ ልክ እንደዚህ የምትፈልጉትንም ነገር በህሊናችሁ ውስጥ ስታስቀምጡ ወይም በፒክቸር በምን ስታስቀምጡ ስትወጡ ህሊና ያ ያልከው ነገር ይሄው ይላል ምን ማድረግ ይጀምራል ማሳየት ይጀምራል ሰላም ሞልቷል አለ ፍቅር ሞልቷል አለ ጤና ሞልቷል አለ መትረፍረፍ ሞልቷል አለ ነገር ግን ጭንቅላት ውስጥ ማጣትና ውጥረትን ብቻ የሚያስብ ድህነትን ብቻ የሚያሰላስል የለመደ ህሊና መትረፍረፍን ስታሳዩት አያየው አለኩ ነገር ግን ምን ያረጋው አያየው ስለዚህ ምን ያረጋው ኢቭን ያማራል ምን ባክ ምን ዋጋለው እንደዚህ ኮ ብታደርግም ዋጋ የለውም ይያለ ማየት አይፈልግም ስለዚህ መርጦ ያያል ማለት ነው ስለዚህ ፈጣሪ ምድርን እንደ ቡፌ ሁሉን ነገር ሙልት አድርጎ ፈጥሯል ሰዎች ግን ከቡፌው ላይ የሚያነሱት የሐሳባቸውን አይነት ነው ሐሳቦቻችንን ማስተካከል ያለብን ለማ ሲባል ነው ለራስ ሲባል ነው ስለዚህ የምንፈልገው ላይ በወጥነት ማተኮር ማለት ፍላጎታችን ላይ በወጥነት ማተኮር ማለት አንድ በየቀኑ ሐሳባችን ውስጥ ከፍላጎታችን ጋር የሚመሳሰል ነገር ብቻ እንዲገባ በተቃራኒው ሌላ ነገር ሲገባ ምን ማድረግ አለብን? ከዚያ መራቅ አለብን። መጥፎ የሚያሳስበን ቦታ አለመሄድ፣ መጥፎ የሚያሳስቡን ሰዎችን አለማግኘት፣ ሰዎችን በመጥላት አይደለም ራሳችንን ግን በመከላከል ማለት ነው። ስለዚህ ኮምፕሊትሊ መቁረጥ ያለባችሁን ሰዎች ከህይወታችሁ ትቆርጣላችሁ በጥላቻ አይደለም ራስን ለመከላከል ስትሉ። ለማስካራ ግን አይደል እንዴ ትዚላችኋል? ኮሮና እንዳይዘን የትም ለማይደርስ ነገር ኮሮና እንዳይዘን ማስክ እኮ አደረገ። ይሄ ግን ክፍት ነው። ጭንቅላት ግን ክፍት ነው። በማስክ በሆነ ኖሮ እንደዚህ የሚጠለቅ ማስክ አድርገን በቃ የፈለገው ኔጌቲቭ ነገር ተናገሩ አይገባም ጥሩ ነበር ግን አንፎርቹኔትሊ እንደሱ አይደለም። ፕሮቴክት ማድረግ አለብን።
سلزي ملكامي هونون كناي هونون هل ماتشني هونون في اللاجو تاتشني يهونون نجار يمياس أي النجار لي ما تكور اللب بحساب بوت النت بيجك أن هون بلن يستوال زاري بزي بيدي شلال بزي بيدي شلال بيبلت يمياس بون نجار يم السوان باقي نشلال السوان باقي نشلال بيبلت يمياس بون نجار من لما درك يم متاستا وسنج ما نج مياس بون عندنا سوتش كاكوس تدول كزي مالك اسمه أنا لمن إنرجون دزانو ستجنانو በደላችሁ እናንተ ታነሳላችሁ የተበደላችሁ እሱ የተበደለው በቃ እኮ እዚች ምድር ላይ ምናምን ከዛ በነዲ ይሻላል ማለት በነዲ ይሻላል ሲባል እዛ ጂ ፕላስ 1 አዘጋጅቶ አይመስልም እዛ ቢለበለብስ ብንመለስ ይሻላል እኮ የለው ዋን ዌይ ቲኬት ዋን ዌይ ቲኬት ስለዚህ በርግጠኝነት አይደል መሄድ ያለብን አይደል በርግጠኝነት ብንሄድ የትም ቦታ ይሄን ማይንድ ተይዘን ለማምለጥ ብንሄድ ከዛም በኋላ ደግሞ ብንሄድ ይሻላል ነው ወደ ሌላ ምን ነው አላውቀውም ሶስተኛው የት እንደሆነ ባላውቀም ብንሄድ ይሻላል ስለዚህ የተሰጣህን በአግባቡ ካስ ኦፍ ኮርስ ስቴት በት በሞገስ ትሄዳለ በከፍታ ትሄዳለ የተሰጣህን በክብር ስጦታ ነው አይደል ህይወት እኔ ምለው ገዝታችሁ የመጣችሁ አላችሁ ከመወለዳችሁ በፊት የሆነ እንትን አርጋችሁ ወላጅ መርጣችሁ ምናምን አይደለም ማለት So it's a gift. ስጦታ ከሆነ ደግሞ ሪስፔክት መደረግ አለበት። ዋው የማላውቀው ማላየው እንደዚህ ከሰጠኝ ስለዚህ አውቄው ደግሞ ብኖር ምን አይነት ይሆናል ይሄ gift አይደለ? ይጎመራል። ለዛ ነው የምትፈልጉትን በግልጽ ማወቅ ማለት እኮ በዛው ውስጥ ደጋግመን እሱን ስናስብ እንዴት ፈጣሪ እንደሚሰራ እንድናይ ራሱ ይረዳናል። ስለዚህ በሐሳብ በስሜት በተግባር የምንፈልገው ላይ ለማተጎር ምን ተግባራት እናድርግ? አንደኛው የመጀመሪያው ለማተኮር በየቀኑ ከመተኛቴ በፊት 10 ደቂቃ መድብ 10 ደቂቃ ብዙ ነው ሲጀመር ነው ሲጀመር ትዚ 10 ደቂቃ በጣም ብዙ ነው ልክ ይሁን አስቸኳይ ጉዳይ ሁላችንም ሀገር ምን መራ ነው ምን መስል 10 ደቂቃ ሙሉ ታነባለ 10 ደቂቃ ሙሉ እንዴት ታስባለ ይሄት ልትሄድ ነው በሉት ጭንቅላታችሁ ባይ ዘ ወይ ገና ሲጀመር የሚያካብደው ለምንድን ነው ስላለመደ ነው ለማለት ነው ይሄንን ሐሳብ ማለት ነው አያቀው ስለዚህ 10 minutes የምንፈልጋቸውን ነገሮች ተራ በተራ እኔ መኝታ ቤቴ ላይ ፍለፊት ድሪም ቦርድ ያለ ስለዚህ የምፈልጋቸውን ነገሮች ድሪም ቦርድ በ1998 እስካሁን ብዙ ተቀይሮ ሪሰንትሊ አሁን በዚህ 2 3 ሳምንት ራሱ ቀይሩ ያለው ለምን መቀየር ማለት እየተሳካ ሲመጣ ይወርዳል ከሜኑ ላይ የተበሉ ነገሮች ይነሳሉ ማለት አሜዚንግ ደስ ሲል እና እየተነሳ ኦኬ ከ1998 እስከ ዛሬ ድረስ በህይወቴ ከተረዳኋቸው ነገሮች ሁሉ በተግባር በመፈተሽ እኔ ላይ ብቻ ሳይሆን ብዙ ሰዎችም በግላቸው የሚያደርጉት ብታውቁም ባታውቁም ልብ ብትሉም ባትሉም እንደሱ ነው የምትኖሩት የሰው ልጅ የሐሳቡ ውጤት ነው የሚኖረው የፈጣሪ ቃልም እንደዛ ይላል የሰው ልጅ የሚኖረው ምንድነው ደጋግሞ የሚያስበው ነው የሰው ልጅ በህሊናው እንደሚያስበው እንደዛው ነው በልቡ ነው ሶ በልቦናዬ ውስጥ ደጋግሞ እንድታሰብ የምፈልገው ምንድነው ምሻውን ነገር ነው አይደል ልሆን ላሳካ ላደርግ ልደርስ የምፈልገው ግብ ህልም ቅድ አላማ የሆነው እነሱን ነገሮች አምጥታችሁ በህሊናችሁ ማመላለስ ይቻላል ይቻላል ነው ሰዎችን ቁጭ ብለን ቦጭቀልን እንዴ ሶ ስለ ሐሜት ባወራ አሁን እዚህ ቤት ውስጥ አላውቀም የሚለኝ ሰው አለ ለማማት ብዬ አይደለም ብለን ነው ምን ጀምረው እንጂ አይደል እኔ ለማማት ብዬ እኮ አይደለም ዋናው የኛ ሀገር ችግር ምን መሰለ ብሎ የገሌ ያነሳው ችግር ገሊት ያነሳችው ችግር ብለ በዝርዝር ነው አይደል ለማማት ብዬ አይደል ነገሩን እኮ ነው ከዛ ምንድነው ያደረኩት ሐሜት ነው አይደል ልክ እንደ ሐሜት አንድ ጊዜ ወደ ሆነ ገጠር ሄደንና ጧት 3 ሰዓት ደርሰን 3 ሰዓት ላይ ከባስ ወርደን እስከ 11 ሰዓት ተኩል 12 ሰዓት ድረስ ነው የምትሄዱትና ያው መጀመሪያ ላይ እንግዲህ ስትሄዱ ወደ ገጠር ስትሄዱ አታውቁም አይደለና ትነው ዘለል ዘለል ነው አይደል የምትሉት እና ሁለት ትልልቅ ሰዎች ሲያልፉ ወይም ያለፍናቸው ያገኙ ሰላም ናችሁ እንዴት ናችሁ ምናምን አይ ልጆች አሉ ልጆች እግራችሁን ጣል ጣል አርጉት እንደ ሐሜት እንደዚህ ሆነ አደርሱም አሉ ሐሜት እንዴት ስናማ ባይዘው ውዝፍ ብለን ነው እንጂ ምናገኘው ፕሮግራም ይዘን ነው እንዴ በቃ ይጀመር ፊሽካ ተነፍቶ እንደ ኳስ አይደለም ድንገት ካፌ ተገናኝተን ያወራን እየጠጣን ምን ውስጥ እናገኛለን ራሳችን እና እንደ ሐሜት እግራችሁን ምን አርጉታል ጣል ጣል ወሎ ውስጥ ነው እንደ ሐሜት እግራችሁን ጣል ጣል አርጉት አሁንም እንደ ሐሜት እንደ ሐሜት ድሪም ሃውስ ብሎ ነገር ግራውንድ ፕላስ 3 ሰፊ አሁን ሳሎን ሶፋው
يكبوا ولد الدقف ياو تلقو اسولي اون قادم بلو تلفزيون كفتو 75 انش مايت من عينات النجر نو ايت عندي تكمل درج نجار الله سالون تكارغو هون يونيفورم لبسان دا متاع جوس اقربا بيتست سون ميت ام جوس ايت بني حميت نو هذا باي ذا واي لهليناچن اهون راسو التسمامو اندزي ما كون نارغو اهو لبارغو هليناچن ازي بيت يالناو سوتولو لمثالين يانساوت ايت لبال ايت لبال جوسون يالقمسوال تلفزيونون يالايوال صوفاون يالايوال يت نبر صالون است نبرن ادلا اي تنادد كتناغر اي دسياله تناغر يدازم مات لمايند ግልጽ ነው ስለዚህ ስለ ጦርነት ሰላም ወዳጅ ሆነ አልፈልግም ይያልክ ተናገር ጉዳቱን በማብራራት ተናገር ቪዥዋላይዝ ያደረክ ያለው ስለ ሰላም አይደለም ስለ ምንድነው ስለ ጦርነት በዚህ ምክንያት ይህ ስለማይ እንዳሰራ የገባቸው እናት ማዘር ቴሬዛ ምን አሉ የሰላም ድጋፍ ሰልፍ ሲኖር ጥሩኝ يتورنت تقاومو سلف سينور اتتري كفاتن تقاومكم ياسبكونو دغفكم ياسبكم لذي نو بزو سوتش ديس ديز يهونن نجر كالطلاچو يهونن نجر اندالوددادچو ياسبال بالماوك انكلودينج يهايمانوت ممهرا بزو ساعاتاچون سلافطاري سلا الله فكر كماورات يلق سلا شيطان ليت እንደሚቆራረጥ ይነግራል በዚህ ተነሳ በብዛት ቪዥዋላይዝ እናረጋው በቤቱ ሄደን ማን ነው ያኛው ቪዥዋላይዘር ምን እንደማለት ነው የማንቸስተር ተጫዋች ሆናችሁ የአርሴናል ማሊያ እንደመልበስ ለማለት አሁን እንደው ለማዋዛት መከርኩ እንጂ በህይወት ላይ የሚመጣው ጉዳት ብዙ ነው ባለማወቅ እኔ ነግራችኋለሁ ከዚህ በፊት በተደጋጋሚ አይደለ ወጣቶኚ ስለ ትዳር ምናምን ሳስብ ሚስቴ የምትሆነው ብዬ ሳስብ ውጭ መሄድ ማትወድ ይላል ደጋግሜ አውራ ነበር ጮክ ብዬ አውራ ነበር እና ስለምን ለምናገር ነው አገሬን ወዳለው ለማለት ነው ይሁን አገሬን ለመውደድ ውጭ አገር ምን አገባው የግድ መፎካከር አለብ ምንም ስለዚህ አላውቅማ ስለማይ እንዳሰራር ስለማላው ውጭ አገር መሄድ የምትወድ ነው ያሉት እንዴ አንዶ አገር ውስጥ የምትኖር አገሯን የምትወድ አገር ውስጥ የምትኖር ሰው አይለም የመጀመሪያው ሁለተኛው በሁለት አመት ነው የሄዱት አሜሪካና ካናዳ እንዴ አይነት ስልጣን ያገኘው 1998 ዓመተ ምህረት ነው ያኔ ነው ያወቁት አሃ ለካ ኤክስፖርት ማደርገው እኔ ደጋግሜ ማውራው ውጭን በመጥላት አውራው በመውደድ አውራው ውጭ ነው ታ በሽታን በመጥላት አውራው በመውደድ አውራው በሽታ ነው ያው ደጋግማችሁ የምታወሩት ምንድነው ደጋግማችሁ መሻታችሁን አውሩ የኔ መሻት ብዬ ስለዚህ ምን አደረኩ በስክሪፕቶ ጻፍኩኝ ወረቀት ላይ አውጥቼ የዛ ነው ቀን ጦር ኃይሎች አካባቢ ወንደላጤ ሆኜ 3 በ3 ቤት ተከራይቼ ነው ምኖረው የዛ ነው ቀን ኦኬ ስለዚህ ኤክስፖርት ማድረግ እናቆማለን የመጀመሪያው ምን ሀገር ውስጥ ምኖር የምትወድ አለቀ ሰብሊን ያገኘሁት ሰብሊ ማለት ደግሞ የጎላ ልጅ ነች ጎላ ማለት የትም ቤት ሰርተንም ተከራይተንም እንኖርበት ላይክ አላ አይደለ የተለመደው አይነት ኮሚናል ላይፍ ወይም ደግሞ የማህበራዊ ህይወት የሌለበት ቦታ የምትሉት አጥራጥር የተለየ ቦታ ራስ ሆነ ለሰብሊ አጥሮቹ አያገባቸው ባጥር ላይ ነው ሙቀጭ አለ ምናም ስትም ችግር የለባት ቤት ሰፈሩ ሰብሊ ሰፈር ውስጥ አለች የለች የሚለውን ያውቃል ጮክ ብላ ነው የምትጣራው ይሄ ሄዶ አንኳክቶ ምናምን አታውቅም ለምን እሷን ያገኘሁት እንዴት ነው በጻፍኩ በሶስት ወር ነው ያገኘሁት አንዳንድ ሰው የሚጠናና አላል ጓደኛ ይዛችሁ እየተጠናናችሁ ሞክሩት ኒኩሌር ፊዚክስ ብታጠኑ አሁን ብትጀምሩ ቀድማችሁ ትጨርሳላችሁ ጓደኛችሁን አጥንታችሁ ለመጨረስ እምነታችሁ በፍጥነት ይሆናል አለቀ እኔ አምስቱንም ግቦቼን ረጅም ጊዜ ቪዥዋላይዝ አደረ በደንብ አስተውሳለሁ ቪዥዋላይዝ ያደረኩ ወይኔ ሃይማኖቴ ተቀየረ እንዴ ጉዴ ፈላ ለአብድ ነው እንዴ
منام نا إثيوبياس نا يا بايزاوي ينور كوت يادب كوت نا لالفران أين ما تشافن كابزونا غير غاي تغنانين كابزونا غير جن قلتو كفات مورات تجريلو أين قلتو كفات كمورات أين تشافنو مفلقوتن ما استلاسة عندها ميت قلتنا من باقي سالون سفي سالون تبابات وي هذا يتن ده لك كهيو تاهم نارا تاني تمكينا نورش يتن أي نج نذكر لسوت ميوننا ل vacation ميون pick up أرجو أنا بقوم تام نام ستوني pick up واري في مسلين يا لازم يساس سبام من أم نايكر ممكن بقى سوون ده زي نورا من يسبنا سلام كينا ودد راجو تلا راجو ثنا جان جاس سبام እንተም ብላስበው ችግር የለም መነጫነጩ ከተመቻቹ እየተነጫነጫቹ ግን በኋላ በነጭ በእየተነጫነጫቹ ነው ባይዘው የምትነዱት BMW ውስጥ ምን ባክ እኔ ፕራክቲካል እንደሆነ እንድታውቁ ፈልጋለሁ ምን ገጠመኝ መሰላችሁ ቪዥዋላይዝ ያደረኩ መኪና መንዳት አንደኛ መኪና አይነን ጨፍኝ መኪና ሹፌሩ ጋር መቀመጥ ብዙ ወራት ፈጀብኝ ተቀምጬ ስለማላቅ አይኔን ሲጨፍር የሚመጣብኝ ሚኒባስ ከፍል ለፊት እንትኑ እንደዛ ነው አቁጭም ነው ማቀው ሚኒባስ ውስጥ ሆኜ አለበለዚያ ሃይገር ነው ሱም ቁጭ ካልኩኝ እንደዚሁ የተቦጫጨቀው እንትን ነው ከፍል ለፊት እንዴት መሪ እንዴት ልይ እና የምር አንድ ቀን የሆነ ድል አገኘውና ሰው አስፈቅጄ ገብቼ ፎቶም ተነሳው ግን ምን አደረኩ እንዴ ነው የሚታየው ለማየት እኮ ነው በህሊና ለማየት ምን ያክል ከባድ እንደሆነ ማሰብ ከዛ በኋላ ማየት ጀመርኩ ቪዥዋላይዝ አደረግ ማለት እና ከቤት ከተከራየውበት ቤት የነዳው ሳውጣ ያለው ወደ ቢሮ መንገዱን ስለምታቁት የነዳው ይደል እና መንገድ ላይ ሰው እየገጨው በሐሳብ የተቸገርኩ የድህነት አስተሳሰብ እኮ በሐሳብ ራሱ ማለት በሰላም አይሄድም ከዛ ቪዥዋላይዝ ስታደርጉ ኦር ኢማጂን ስታደርጉ የምታዩት ነገር ሁሉ ይሆናል ሲባል ኦ አሱብት መኪና ገዝቼ ገጭቼ እስር ቤት በግሬቭ ኤዲሻለኛል ስለዚህ ምን አደረኩ ይሄ እንደሱ አይነት ስሜቱ ልክ ሲመጣ ቪዥዋላይዝ ያረኩ ሰው መጫን ውስጥ ቀየርኩት ልክ እንደሱ አይነት ስሜት ሲመጣ ሰዎች የተሰለፉ ሰዎች አለው ከዛ ግቡ ብዬ ጭኜ ሲሄድ በእንደሱ ቀየርኩት ማለት አሁን ድረስ አሁን በቀር እንግዲህ ብዙ ችግሮች ቻሌንጆች ምናምን አሉ አይደል ሰው ሲገባ አሁን ድረስ ከሰብ ሊጋ አልቻልንም በቃ ሰው እንጭናለን ቪዥዋላይዝ ስለተደረገ መኪናው መጣ መጫኑ መጣ እና ሰው ምን ይላቸዋል ገብቶ ለማንኛውም ተጠንቀቁ ለራሱ ገብቶ እኮ ነው ለማንኛውም ተጠንቀቁ ሰው ከፍቷል ይላሉ እና ወዲያው ነው ግን ይሄን ጆሮ ከሰማ ምን ይሆናል ቪዥዋላይዜሽን ነው ደጋግሞ እንትን ይላል በኋላ ነው እኔ መኪናውስ ሌባ እንኳን ቢገባ አመስግኖ ነው የሚወርደው ይያልኩ ነግራቸዋለሁ ስለዚህ ምን ልላችሁ ነው it works ይሰራል አያችሁ ሞቲቬሽንም ጭምር ሆነ በቃ ሰውስና እንጫናቸው እንዴ ለሰብሊ ባንዶ ቢያንስ ሰው ማስተባክሽን ይከለሉ አትጫኝ ቢያንስ ይያልኳት why because in design at hasab ust daily dagagmen madrak lay selenebara malet ነገ የምትፈልጉትን ነገር በህሊናችሁ ዛሬ ደጋግማችሁ ብታስቡ ይህ ማለት ፈጣሪን ካዳችሁ ነው ወይስ እሱ የሰጣችሁን ስጦታ ተጠቀማችሁበት ማለት ነው በደንብ አዳምጡኝ አንዳንድ ሰው እንደዚህ ሲነገር ታዲያ ፈጣሪ ምን ያደርጋል እንዴ ኧረ እባክህ አንዳንድ ሰው በረጅም ገመድ ሲታሰር ፍሪ የሆነ ይመስላል ህሊናን ተጠቅመ ማሳካት ትችላለህ ሲባል ህሊናውን እንዲሰራ የሚያደርገውና ካል ግን በየቀኑ ልታመሰግን ይገባል እንደው ፍላጎት ካለ ፍላጎትን እንድታሳካ ይጠቅማል ሲባል ለሰማዩም ለምድሩም በሚጠቅም ባህሪ ውስጥ ሆነ በተሰራው መልካም ነው ሌላውን ነገር መቼም እዚህ ቤት ልናስተምር ምን ይችላል በዚህ ምድር ላይ ስላለ ነገር ነው አይደል በዚህ ምድር ላይ ሁሉ ነገር አገኛለሁ ተብሎ ብዙ ነገሮቻችን ማጥፋት አለብን እንዴ የለብንም ስለዚህ የምንፈልጋቸው መልካም የምትፈልጓቸው ብዙ ነገሮች አሉ ወይስ የሉም? አሉኮ ምንፈልጋቸው? ይሄ መፈለግ ሲባል ቅንጦት አይደለም እንዴ? ስንት ቤዚክ ነገር አለ? ቀድም እኮ አስቀመጥ ነው በቃ አይደል እንዴ? ታሞ እኮ መዳን በጣም ከባድ ነገር ነው አይደል? ታሞ መዳን ሆስፒታል ሄደው ሰዎች ካንሰር ተብለው እንዴ አይነት ትሬኒንግ ወስደው እዚሁ ሀገር ኮይዳም ዋል አሜዚንግ ህሊና ማን ነው የሚያድነው?
ፈጣሪ እኮ ነው ሰው ያስባል ጤንነትን አስብ ትድናል በሽታን አስብ ለፈጣሪም ታስቸግራል ለፈጣሪ ሊያድን ቢመጣም የመለስክ ጭቃ ውስጥ ልትጠብ አርጎ ሲመለሰን ዘፍዘፍ መለሰን ማለት ነው አላቀ ስለዚህ ብለሲንጋችንን ለመቀበል ዋት ዱ ዩ በነገራችን ላይ እዚ ደ ኒኩሌር ፊዚክስ የምትፈልጊው ምንድነው በግልጽ ወቂው ማለት ይሄ አሁን ኒኩሌር ፊዚክስ ነው እንዴ ጭንቅላት ግን ምን ለምዷል የማይፈልገው ላይ መፈትፈት ስለለመደ የምትፈልገውን እስቲ በግልጽ አስቀምጥ ሲባል ግን እንዴት ነው ማሳካው እስቲ በግልጽ አስቀምጠው ቻፕተር 2 ላይ እንገባለን ከዛ በወጥነት ደግሞ ምን አርጋለን በወጥነት እዛ ላይ አተኩር ምን በማድረግ ማታ ማታ በማሰብ ከዛስ በማመስገን ተመስገን ያላችሁን count your blessing ለምን ግብ ስታስቡ ብዙ ጊዜ ወደለኝ የሚል ሐሳብ ይመጣል አይመጣም መኪናን የሚያስብ መኪና የለኝም የሚለውን ጉድለቱን ሊያስብ ስለዚህ ሙላታችሁን አስቡ እግር አለኝ መራመድ እችላለሁ አመሰግናለሁ አይደል ጤንነት አለኝ መንቀሳቀስ እችላለሁ ይሄው ጤንነት ሀብት አለኝ ሐሳብ አለኝ ሰርቼ ማግኘት እችላለሁ ለማመስገን እቺን ደቂቃ ሰጣኛል ምን አልባት ጭንቅ ውስጥ ያለው ሰዎች አሉ እኔ እዛ ውስጥ አይደለሁም ብንልኩ ላለው ምን ይደረግለታል ምስጋናኩ አለኝ የሚለውን ስሜት እኮ ነው የሚሰጠው ከዛስ ማመስገኛ ሰው ይጨምርላቸዋል ሀብት ንብረት ይጨምርላቸዋል ምቾት ይጨምራል እና ያለ ይጨምር ይቀጥላል ማለት ሶስተኛው መቀበልን ማወቅ አሁን እስካሁን እየሰራ ነው በምንፈልገው በግልጽ አወቀን ምንፈልገው ለያተኮረ ነው ኦኬ እንዴት ነው ይሄ ትራንስፎርም ይሄ ማለት ዘር ተዘጋጀ ማለት ነው እንዴት ነው ወደኛ ሲመጣ ምናቀው ውጤቱ ፍለፊት አይደለም እንደዚህ እንደ ተክል ብቅል ብሎ አይደለም የሚያፈራ እየሄደ ነው አይደል ምናገኘ እየተንቀሳቀሰ ነው አሁን አንደኛ የሰው ልጅ ሐሳብ የሚፈልገውን ያስቀምጥና ከዛ በኋላ ለመቀበል ዝግጁ ይሆን ምጁን አጣምሮ ቁጭ ይላል አንድ ተነስተሽ አገልግል ጻፉ ይሄን ተነስተሽ አገልግል ቢያንስ በወር አንድ ጊዜ ጥሩ የሚሆነው በሳምንት አንድ ጊዜ ለ30 ደቂቃ ለአንድ ሰዓት ለሁለት ሰዓት ከናንተ አንደር ፕሪቪሌጅድ የሆኑ ሰዎች አሉ አይደል ልባችሁ ውስጥ እንትናችን ይለያያል አንዳንዶቻችን ጎዳና ተዳዳሪ መርዳት እንፈልጋለን አንዳንዶቻችን አዛውንቶችን አንዳንዶቻችን ቤተሰባችን አንዳንዶቻችን ጎረቤት አንዳንዶቻችን ስፒሪቹዋል ሊደሮቻችን አንዳንድ ይያለ ይከተላላል አሉ መቻማ ልባችሁ ውስጥ ያለ አለ እንትን እኮ ማረግ ፈልጋለሁ ፔንዲንግ ያዛችኋቸው ብዙ ሸክም የሆነባችሁ ነገር የለም አይገርምም እሱ እኮ ስጦታ ነው እና ግን እሱ ለአለማገልገል ምንድነው ያዛችሁ ሲባል ጊዜ የለኝም ገንዘብ የለኝም ቀጥ የለኝም ቆይ አንድ ጊዜ ሰራ አርጌ ልምጣ ቆይ አንድ ጊዜ ሞተት ብዬ ልምጣ ማለት ነው ከሞትም በኋላ ማገልገል እንችላለን አንችልም ብለናል ጥቂት ሰዎች አናገለግልም እኮ ከሞትም በኋላ ይሄ ጉብዝና ይባላል እስትንፋስ ጉብዝና ነው ጉብዝና ከኛ ጋር ይያለ ከነ ጉድለታችን ታገለግላላችሁ ቢዝናችሁ ከቢዝነታችሁ ሊወስዳችሁ ታገለግላል ገንዘብ ይላችሁ ከጉድለታችሁ ሊወስዳችሁ ታገለግላል ጉልበት ይላችሁ ከድካማችሁ ሊወስዳችሁ ታገለግላል በምቾት አይደለም አቤት አገልግላችሁ ስትመጡ የዛን ጊዜ ያላችሁ አከሄድ አረማመድ ስሜት ለራሳችሁ ያላችሁ ስሜት እሱ እኮ ስጦታ ነው እሱ ስሜት ምን ይፈጥራል ኢነርጂ ነው አይደል ቀደም እንዳል ነው ብሬን ሴሎቻችን ላይ ምን ይፈጥራል እነዛ ኒውሮንስ እንደገና አይገናኙም እንዴ አይደል ይሄ የምቾት የማሳካትን ስሜታውን በመንደን ነው የምታመጡ በመልፋትማ ገናነኝ ነው አይደል የሚመጣ ከናንተ በታች ለሆኑ አንደር ፕሪቪሌጅ ለሆኑ ሰዎች ሄዳችሁ አገልግላችሁ ስትመጡ ደስ የሚል ስሜት ይሰማችሁ እሱን ስሜት which is ግባችሁን ስታሳኩም እንዲያደል ደስ የሚላችሁ አይደል እንዲያደል አያችሁ ግብን ማሳካትን መለማመድ ለሌላ በመስጠት ብዙ ሰው ግን አፍኖ ይሞታል ለራሱ ቆይ ጊዜ የለኝም በማለት ስለዚህ መቀበልን ምናቀው እጅን በመሰብሰብ አይደለም እጅን በመዘርጋት ጊዜን ገንዘብን ጉልበትን ዕውቀትን ቅንነትን መልካምነትን ማድረግ ጻፋችሁት ሁለት ትልቅ የሚያቆራርጠን ነገር እንዳንቀበል የሚያደርገን ያው ስፒሪቹዋሊ ብዙ ቦታ ተመራጫዋል በደንብ ደጋግሞ ይቅርታ መጠየቅ ይቅር ማለት ሁለቱ ይቅር ያላላችኋቸውን ሰዎች ባሰባችሁ ቁጥር ሁሉ ወይም የበደላችኋቸውን ሰዎች ደግሞ እንደዚሁ ይቅርታ ያልጠየቃችሁትን ባሰባችሁ ጊዜ ሁሉ የሚሰማችሁ ስሜት ኢየስ አደረግነውኛኮ ሚል ስሜት ሰማችኋል ወይንስ አለ የሆነ ድብቅ ባታወሩት ምናም ወይም ደግሞ ንዴት ቁጣ አይነት ስሜት አይሰማንም
يكوتان سميت يازلا سو أهونم بولتو سيلوج ماكل ليلوج سيلوج لا ثغناين توالر ليلوج سيلو which is يمن يندي تي كوت أمنا مني هاد دعاق من الناسبو سنو لالو يجمرل هذا which is غبت فلقال لا غبنا تاسا كاملا كاسا كهوما كزيجار تك أراني نو أصله يالله ما تأثنو ما يالله كليلوج كامه غاچ أثنو يالله زك إميل سميت نو زك ثان سميت إميل ساتو هو تيتي ولو بهيوته يتغلطة ينوران ማማረር ከራስህ ከህይወት ጋር ከፈጣሪ ጋር ባለ ሪሌሽንሺፕ ጭምር ከጎረቤት ጋር ከሀገርህ ጋር ምናምን ያለ ይከተላል ስለዚህ እሱን መቀየር አለብን አዲስ ኮኔክሽኑን እየፈጠረ ሜዳ ኤክስፒሪየንስ ለማድረግ ይቀርታ የበደሉንን ሄደን ዛሬ ዛሬ ከዚህ ቤት ሳትወጡ በፊት በደሏችሁ ያሉ ሰዎችን በቴክስት ጽፋችሁ ግሊግሊ ይቅርብያለሁ ትርፉ ለኔ ሸክም ፈጣሪ ቢፈቅድ سلام بفكر من أورنون فلي بكاي تجوال لمن عند سوينة نجار مساب على فلقم بهيوتي بتر رقفوت لأن عند عند سومني لا إن المال لك شو قرين لهم تشك ما زور بس كزاري كتك ما شو بايزه وين بيتشال بمك أتلو عالم سينما ده مو ترينينغ ستون how to hold anger من سلطان كوتان يزو يما ساكات لزينو إمسيا تشن من على قدم إثيوبيا ويانو አሸነፉ በኋላ አልጨፈሩም ለምን አላማውኮ ሊለውን ማጉዳት አይደለም በቃ እዚህ ውስጥ ገባን ይቅርበለን ባጣታችን በበደላችን ነው ብለው ኮን ይገቡ ጂኮራ አይባልም ወደቀ ሰው ላይ ምን አይደረግ ቁጭ ያለ ሰው እኮ አይመታ አበሻ ኢትዮጵያዊ ማውራቹ ስለ ሪል ፌኩን ኢትዮጵያዊ ኦሪጅናሉ ከቻይና ያልመጣው ኢትዮጵያዊ ሰው ቁጭ ካለ ያመጣ ለመጣላት ገጠር ሄዳችሁ በዱላም በምንም ሊሆን ይችላል ቁጭ ካልኩ ቁጭ አልኩ ነው አይመት ህግ እኮ ነው ማንንም አይነካኝ ማኖ አለቃ ገብራና ናቸው አሉት ከሆነ ሰው ጋር ተጣሉና ሲያዩት አላማራቸውምና ቁጭ አሉ ሰው ሲያልፍ በዛ ይሄ ቆሞ ይጠብቃል ያው ተነሳታለስ ተነሳ አይ አይገርምም ህግን ማክበር ደሳይሉ ቫልዩ ነው አበቃ አሁንስ ቁጭ ካለማ እንደም ተመቸኝ ነው አይደለ እና እንደሞኝነት ሁሉ ሊያውም ይሞክራል ኖ ቫልዩ ከዛ አንድ ሰው በዛ ሲያልፍ አያ እንትና ምን ይያረክ ነው ሲባል ይሄው ቆሞ ለበለው ቃሉ እንትን ያስባለኝ ነው ቁጭ የምትሉት እንት ቤት አይደለ እንትን ያስባለኝ ነው ሲባል ይሄ ሰውዬ ቆሞ እንግዲህ አስቡት which is like ገረድ ሆነ ነው ተጠዋጨው wisdom እኔ ማን እንደዚህ ያስደረኩ አይደለም ተጨዋለሁ ኦኬ ቀስ ያለ ቃሉ መጣላችሁ እኔ በዛው ውስጥ ምንድነው ቁራኛ የሚለውን ፊልም ያያችሁ እጅ ወደለ ኦ አያላያችሁ ይሁት ኢትዮጵያዊነት እንድታውቁ ቁራኛ ማቆራኛት ከሳሽና ተከሳሽ ፍርድ ቤት ከሄዱ በኋላ ኦርሽም ግልና ከሄዱ በኋላ ሲመለሱ ለሚቀጥለው ቀጠሮ ለሚቀጥለው እስከ ፍርድ ድረስ ነጠላቸው ይታሰርና አብረው ነው የሚኖሩት አይገርምም ቪዥዋላይዜሽን እኮ ያሰራቸው ነው ዩኒቲ በሚቀጥለው እኮ በቃ ታርቀው ነው የሚመጡት አይደል 24 ሰዓት ነጠላችሁ እሷን መበጠስ ማለት ህግመጣስ ሽንት ቤትም ሄዱት አውሎ እንደዛ ነው እኮ ፊልሙ ላይ ያያያችሁ ማለት ነው ዋው አሜዚንግ ህግን ማክበር አያችሁ ሰው ቫልዩ ሲኖር ሰው አየኛ ላየኛ አይደለም የሚለው አሁን ስለሌላው ተውት ስለህግ አይደለም ለራሳችሁ ያስቀምጣችሁትን ጎል ማን መጥቶ ቪዥዋላይዝ ያርግላችሁ ሰው አየኛ ላየኝ የምትሉ ከሆነ you will never live አትኖሩ ማትለወጡም በጭራሽ ማንንም ደሞ እየመጣ ይሄ ነው ህልምህ ይሄ ነው ህልምሽ የሚላችሁ ሰው አላችሁ ህልም አስተዋሽ አላችሁ እዚህ ቤት ሰራቂ ካልሆነ በስተቀር ከቤት ሰብ ጀምሮ አንዱ ህልማችሁ ምናልባት ብታስቀምጡና ከነገ ጀምሮ በቤት ውስጥ እንዲያረጋ ስፖርት ሰራለሁ ብትሉ መጀመሪያ የሚወቀሳችሁ ማን ነው መጀመሪያ የሚወራችሁ ማን ነው ቤት ሰብ ነው ከዚህ በፊት ማለት አንተ ምን ልታረግ ምናምን ከዛ በኋላ ትረበውን ፈርታችሁ ወይ ካላማችሁ ጋር ትሆናላችሁ አለበለዚያ የሰዎች ተከታይ ነው የምትሆኑ ከአላማችሁ ጋር ለመሆን ሰው መከተል ማቆም አለባችሁ ሜንተር ምረጡ ሜንተር ሰርቶ ያሳካ ያሳካች
እንደል የምትሉትን ሰው ይዛችሁ ምትኮፒ የምታረጉት ሰው ይሆን እኮ አይደል? ባህሪውን ለመመዱን ዲሲፕሊኑን አይደል? እሱን ነው የምትወስዱት። እውቀቱን ተወስዱና ለእናንተ አላማ አፕላይ ታረጉታላችሁ። ስለዚህ ይቅርታ ለበደላችኋቸው ይቅርታ ለበደሏችሁ ይቅር። ይሄ ከእናንተ ነው የምታረጉ አይደለም? ይቻላል ተሸክማችሁ መዞር ይቻላል። የነበረውን የህሊና ቆርኝት ይዛችሁ ማለት ነው የነዴት የቁጣ የብስጭት የአልተውም የእልህ አለቀ። ለዘላለም በእልህ ውስጥ ትኖራላችሁ ማለት ነው። ብትተውት የይቅርታ የሰላም የእርቅ የደስታ የምቾት አለን የነሱን ነገር ደግሞ አዲስ ኮኔክሽን ትፈጥራላችሁ ነው። ስለዚህ ሌላው ምንድነው? አንድ እቅድ አውጡ። ገቢ የማመጣው በምን ዘርፍ ነው ብላችሁ ገቢ የማመጣው በምን ዘርፍ ነው ብላችሁ በዛ ገቢ በመተልታመጡ በመትፈልጉት ዘርፍ ላይ አንብቡ፣ ሰልጥኑ፣ እቅድ አውጡ፣ ተማሩ። በየቀኑ ባላችሁ ሪሶርስ ጀምራችሁ ስራ ውስጥ ግቡ። ቆይል ዘጋጅ፣ ቆይል ወቅ፣ ቆይል መረቅ፣ ቆይል ደግ ካላችሁ መጨረሻ ቆይል ሙት ነው የሚሆነው። ስለዚህ ሰው የሚጀምረው በምንድን ነው? ባለው ሪሶርስ ነው። ዛሬ በቂ ሪሶርስ አላችሁ ወይ? አይኖራችሁም። ማንም ተሟልቶለት የጀመረ ሰው የለም። ማንም ኦኬ ተሟል ከቤተሰብ ምናምን ይወረሱ የሚባሉ አሉ። ከቤተሰብ ሀብቱን ወርሰው አስተሳሰቡን ያልወረሱ በምን ያክል ፍጥነት እንዳጠፉት ታውቃላችሁ አይደል? ከቤተሰብ ሀብትም አስተሳሰብም ይወረሰ ደግሞ እንዴት እንዳጎመሩት ደግሞ ታያላችሁ። ስለዚህ እናንተ እስክማር እስካውቅ በቂ እንትን እስኪኖረኝ አትበ እውቀት የለም ማወቅ ነው። ዛሬ እኮ ኦንላይን ገብቶ ቻት ጂፒቲን አማክሮ እንትን እንትን ብሎ ጠይቆ መልስ እያገኙ መጽሐፍ እያነበቡ መስራት በጣም ሲምፕል ነገር ሆኗል አይደል? ትምህርት ቤት ሊትራሊ ኪሳችን ውስጥ ሆኗል። ትምህርት ቤት ኪሳችን ውስጥ ሆኗል። እውቀት ኪሳችን ውስጥ ሆኗል። እንደዚህ የቀለለ ዘመን የለም። በዚህ ዘመን አለማሳካት ማለት እንጃ የድሩ ድክመት ነው እንጂ ይባላል አይደል? እነዛ እናንተ ውስጥ እዚህ ውስጥ የለንም። እኛ በጭራሽ ትራንስፎርም ከመታረጉ ማከለ ብዙ ድርጅቶች በእናንተ ጭንቅላት ውስጥ አሉ። ብዙ የሥራ እድሎች በእናንተ ልቦና ውስጥ በመሻት አሉ። የብዙ ሰው እንጀራ በእናንተ መነሳት ውስጥ አለ። ብዙ ሰዎች ከጎዳና ላይ የሚወጡት እናንተ ውስጥ ያለውን ህልም ዛሬ ባላችሁ ሪሶርስ ጀምራችሁ በመስራት ነው። እንደዛ ከሆነ እዚህ ቤት ያላችሁ ሰዎች ህልማችሁን ካሁን ጀምሮ በማንበብ በማጥናት በመተግበር የተወሰነ በመሞከር ስትወድቁ ተነስቶ የተሻለ ሙከራ በማድረግ በእርግጠኝነት እያንዳንዳችን እዚህ ቤት ያለነው ምናልባት 200 ከሆነ 200 ሰው በአማካይ 100 ሰው የሚቀጥሩ ድርጅቶችን የዛሬ 10 ዓመት ድረስ ብንፈጥር 200 ጊዜ 100 ስንት ነው? 20 ሺህ ነው። 200 ጊዜ 100 ስንት ነው? 20 ሺህ ነው ነው አይደል? ዜሮቹን እየቆጠረ 20 ሺህ ሰው ስራ ሲያገኝ አንዱ ሰው 3 ቤተሰብ ቢያስተዳድር ስንት ማለት ነው? አሚን። ታዲያ 60 ሺህ ጎዳና ተዳዳሪ አዲስ አበባ ውስጥ ካለ በማ ስንፍና ነው? በኔ ባንቺ አይደል? እያለ ይቀጥላል። በእያንዳንዳችን ለስንት ሰው የስራ እድል ለመፍጠር። በነገራችን ላይ ይሄን ብቃት ፈጣሪ ሰጥቶናል አልሰጠንም? ዛሬ ላይ ምንም ስራ የማስጀመር ለራሴም ስራ የማግኘት ምኑ ላይ ኖረኝ ይችላል? ሪሶርሱ በማንበብ በማወቅ በመጠየቅ በመሞከር ግን ለዘላለም ስራ ይታጣል እንዴ? ኢትስ ኢምፖሲብል ኢምፖሲብል። በጭራሽ። ያስቀመጣችሁትን ህልም ጋር የሚያደርሳችሁን አንድ ገቢ የምታመጡበት እኔ ስልጠናና ኮቺንግ ላይ ነው ገቢ የማመጣው። ከዛ በኋላ ኤክስትራ ገንዘብ በኢንቨስትመንት ነው አለቀ። እዚህ ላይ ወስኛለሁ ተረጋግቼ ነው። ምንም አይነት ቢዝነስ ፕላን አንድ ሰው ቢያመጣ በጣም ጥሩ ስሩት። የሚያበላ ስራ መጣ ብሉ። አዎ በየቦታው ለሀጭ ማዝረክረክ ምንድን ነው? የሚያበላ ላይ ውጭ መሄድ የሚያበላ ነው ግር፣ አካውንቲንግ የሚያበላ ነው ግር ብለን ኮሌጅ ገባ ስንወጣ አበላ፣ ውጭም ስንሄድ ስንመለስ ያበላ። ዛሬ እኮ ብዙ ሰዎችን እኔ ወደ ውጭ ሀገር ለመጥፋት ሳይሆን ለመርዳት ነው የሚሄደው፣ ለመዝናናት ነው የሚሄደው፣ ላሰለጥን ነው የሚሄደው ስለምን ብዙ ሰዎች ከአሜሪካ ከአውሮፓ የሚደውሉልኝ አሉ። ጊዜ ካለህ አማክረን የሚሉ እንደፈረደብኝ ሌሊት ጭምር እየደወሉ አማክራለሁ ጊዜ ካለኝ።
ግልጽ ነው ስለዚህ ውጭ ሀገር የሄደ ሰው እናንተን ስለሚበልጥ አይደለም አይሰው ልጅ አስተሳሰቡ ካልተቀየረ የትም ይዞት ቢሄድ ምን ነው ይዞም ይሄድ እነዛ ኒውሮኖቹ ሊንክ ያደረጉትን ይዞ ነው ውጭ ሀገር ኤክስፖርት ቢያደርጋቸው ምን የሚያስቡት እንደዛ ነው ችግርን የሚያስቡ በሰፊው ያስቡ ችግሩ ማንኛውም ኢትዮጵያዊ እንጀራ መብላት አቁሞ ሌላ ነገር ሲበላ ይወፍራል ይቀላል This is a bad promotion. መጥፎ promotion. እውነት አሰት ውጭ ሀገር ሲሄዱ ሰዎች ፎቶ ይልካሉ ውጭ መሄድ ይስማማል እንላለን አንተ ስጋ ብቻ ነህ እንዴ ዛሬ ስልጣና ለመውሰድ የመጣችሁ ሻኛ ያላችሁ በሬዎች አላችሁ አይደላችሁ ማለት ዛሬ ቅዳሜ ነው ቅዳሜ እንግዲህ ስንት በሬ እንደሚያልቅ ታውቃላችሁ ከሰዓት በኋላ ብቻ እንኳን የዘር ጭፍጨፋ ነው የሚደረግ ለማን ለህሊና ለህሊናችሁ ነው ስጋ ቤት ቁርጥ የምትበሉት ጥብስም በሉት በርገርም በሉት በምንም መልኩ ብቻ ስጋን በተለያየ መልኩ ኢትዮጵያውያን እንወደዋለን ለዚህ ነው ምልክታችን አንበሳ የሆነው ከሆድ ጋር የተገናኘ ይመስለኛል ውጭ ፎቶ በሚልክ ሰው እንዳትሸወዱ ህይወት ያለው የት ነው እዚህ ውስጥ ነው ይሄ ከተስተካከለ የትም አንታርክቲካም ይወሰዳችሁ ገጠርም ይወሰዳችሁ ውብ ህይወት ነው የምትኖሩት ምርጥ ህይወት ነው የምትኖሩት ይሄ ካልተስተካከለ የትም ቢያዞራችሁ ያው ኑሮም ይመስለን ስጋ ስለሆነ ስጋ እንዲመቸው ብዙ ብልጭልጭ ነገር ልናረግ እንችላለን ውስጥን ግን ማርካት አንችልም ውስጥ የሚረካው አላማ አስቀምጠው በቫልዩ ውስጥ እየኖሩ የሚያበላ ስራ ሲባል አይመለከተኝም በሁለት ጥሩ ነገር ማከል መምረጥ የሚችል ሰው እሱ ሰው በሁለት ጥሩ ነገር ማከል ከያዛችሁት ነገር የተሻለ ሌላ ከአላማችሁ የሚያርቅ ሲመጣ ወንድሜ እሱ ያንተ እንጀራ ነው እኔ አይደለም የማለት ይሄ ምን ይባላል በአላማ በቫልዩ ነው ደስታን ያመጣሉ ሊነግራት አየር ላይ ነው የምትሄዱት አየር ላይ ገንዘቡ ስለመጣ አይደለም ከመምጣቱ በፊትም እንኖራለን የተሟላና ምስጋናው ያለን አሁን ነው በህሊናችን እኔ እኮ ቤት ውስጥ የቤት ኪራይ መክፈል አቅቶኝ ምን አረግ ነበር ማመስገን ተብሏል አመሰግናለሁ ቤቴን ያየው የቤት ኪራይ የከፈልኩ የሩቅ ተመስገን ስንት ሰው ደጃላ አይደል ከዛስ በህሊና ውስጥ ገብቼ ደግሞ ቤቴን ገንብቼ ገባሁበትን ያየሁኝ ተመስገን እዚህ ውስጥ እንድኖር ስላደረከኝ ውሸት ሊመስል ይችላል ግን ኒውሮንስ አዳዲስ ጭራ ያበቀሉ ነው አይደለም ነው አይደል ኮኔክት ይሆኑ ነው አይደል ስለዚህ በተደጋጋመ ቁጥር ፕሮግራሚንግ ይሆነ ነው አይደል ሪል ነው ማለት ነው ቁስ ይሆናል ማለት ሐሳብ እውነት ነው ማለት ነው አሁን የብዙ ሰዎች ችግር ይሄ ያብዛኞቻችን እምነት ያለው በፎርማል ኤጁኬሽን ላይ ነው ፎርማል ኤጁኬሽን እዚህ ድረስ አድርሶናል ሳይንስ የተወሰነ ደረጃ ላይ ነው የደረሰው አሁን ከእንደዚህ አይነት ነገር ከሐሳብ ጋር ከእምነት ጋር ከስፒሪቹአሊቲ ጋር ተያይዞ ትንሽ ትንሽ ሳይንስ እየገባው ያለ ነገር አለ ብዙ ሰዎች ግን ይሄንን ይራገማሉ ባንዳ የዘንድሮ እነሱ ናቸው ጣሊያን ዘንድሮ ቢመጣ እነሱ አብረው ይወጉናል ኦነስሊ በጣሊያን ጊዜ እኮ የነበረ ባንዳ እንደዚህ እኮ ነው ያደረገው ሲያየው አይ እኛ ምን እናሸንፋቸው አይመስለኝም አይደል እኛም አሁን ምን ያደርግን ነው ኑ እጅግ በጣም ውብ የሆነ ጽድቅ የሆነ መልካም የሆነ ደስ የሚል ህይወት የምትፈልጉትን ለመኖር ህሊናችሁን ተጠቀሙ ነው እኮ ስልጣናው የተሸከመው እንቢ ያለ ሰው የህሊናው ህግ እንደሆነ ይሰራል አይደል ማንፈልገውን ብናስብ ውጤታማ ያደርገናል በማንፈልገው ነገር ላይ እንድኖራለን ምንፈልገው ብናስብ ይኖራል እንዲህ ነው እኮ የሚኖረው የሚለውን ስለ እኔ ግን አይመስለኝም የሚል ሰው አረባቱ መቼም መሞታችን አይቀርም አይደል የተራ ጉዳይ ነው አንዳችን እንሄዳለን ሌሎቻችን እንቀብራለን ተራ በተራ እንሄዳለን ስንሄድ ሁለተኛ ህይወት አለ አላምን ምን አምትሉ ሰዎች ቢያንስ በሳይንስ ቼክ አርጉ በሳይንስ ቼክ አርጉ ስላለ እና እዛ ጋር ሄደን ጥያቄ ምን ልንመልስ ነው? እኔም ብለው አንተ 117 ፋብሪካ አቋቁመህ እኮ 14000 ሰው የሥራ አድል አንተ ውስጥ አስቀምጠን ነበርና እንዳለ ይዘው መጣ እንዳለ ቁጭ አርገ ይዘው መጣ ከዛ ወዴት እንደምንላክን ያላውቅ ፕሊዝ ውስጣችን ምቅ ኃይል አለ ኃይሉን የሰጠማን ፈጣሪ ነው ላናውቀው እንችላለን እስከዛሬ ድረስ በህይወታችን ስላልተገለጠ የለም ማለት አይደለም ዘሩን ካላስተካከል ነው በጭራሽ ፓወራችንን ልንገነዘብ አንችልም ይሄን ፓወር ስንገነዘብ ግን ኤቭሪዴ እጅግ በጣም እያመሰገን የምንኖርበት ህይወት ይሄው አጠገባችን አለ ስለዚህ ፕሊዝ ትንሽ
زيلي برتتاتشون دتسارو ميراداتشو the power of your subconscious mind ميلو مزاف هم ببوت باماري نعم متفلقو كالا چون ديتن لماني ميل مزاف اني ازاقا جتشالو ما يمي جمرون زيت اناس من نام پیج بتانا ببوت مثالي كغز اسمنت زيت ان جمروز كزيت اناس من تيالون practical صوف مزاف يساين متفلقو تن بقلس موالك مزاف يالو بان ديتن دم تاتكورو منام كزا practical يمن دم تسارو transform any bizuso watch which chimrambbo sul lawt yamatu sewoch ilkulinya yene mezaf adellem korujin etenegerinyim sebsebe tsafku korujin aw na suwelad alawokut kenati ini ko menamni yalku zi wokla regno ndet meselachu metamnut na nezane zenebani tsafu adellem semmo sebsebe asattamku o copyright selezi ananabem okay let's change በእናታችሁ እንለውጥ እና አልሰለቻችሁ ማለት ይሄ የተዋረደ ህይወት አልሰለቻችሁ እኔ በእውነት ሰልችቶኛል በእውነት ለኔ አይደለም እኔ አም ሶ ማች ሃፒ ግን በዙሪያዬ የማያቸው ሰዎች አሉ ስልጣና ዘነሰጥ ሰሞኑን የተለያየ ቦታ ላይ እንሄዳለን በጣም ጦርነት ያለባቸው ቦታዎች ጭምር ማለት ነው እና ስልጣና ሰተን ከዛ በኋላ የሚለወጡትን ወጣቶች ብታዩ የሐሳብ ለውጥ አለቀ ና ዋካቹ እና ሰራጭና ሰዎች ቀና በጎ ፈጣሪን የሚያከብሩ የሚወዱ በእምነታቸው ምርጥ የሆኑ በመጮት የሚኖሩ ለሰው የሚተርፉ ሰዎች ከራሳችን ጀምራ አይደል አንዳንድ ሰው ደሞ ሲነገረው ቀጥታ ሊናገር ይዳል እንዴ ያ የተባለው ምግብ መብላት ልብስ መልበስ ምናም ቻፕተር 1 ጨርሰን ወደ ቻፕተር 2 ቻፕተር 1 ማን ነው ራሳችን ይሄ ሰልፊሽነት ነው ወይስ እንት ነው ፕራዮሪቲን ማወቅ ነው ቀድሚያን ማወቅ ለራስ አድርጉ ከዛው አንተ እንዳደረከው ማረግ ይፈልጋለሁ የኔ ኮመንትቼ ጠይቀዋል አይደል ማከባቢ ብዙ ሰዎች አሉ እንደሱ አርገን እንቀይረላለሁ ስለነበረን ግዜ እጅግ በጣም አመሰግናለሁ